ሐምሌ 5 2015 ዓ.ም ተመረጠ። የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምን አላችሁ? እንደምን አመሻችሁ? ለእለቱ ያዝነላችሁን አንኳር መረጃዎቻችንን እናቀርብላችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ስማቸውን ቀይረው ወደ ኢትዮጵያ የገቡት አባ ሰረቀ ብርሃን በአየር መንገዱ ደህንነት በቁጥጥር ስር መዋላቸው፣ ፕሬዝዳንት ኢሳያስ አፈወርቂ ግብጽ ካይሮ መግባታቸው፣ የሰሜን አሜሪካ ማህበረ ካህናት መግለጫ ማውጣታቸው ለእለቱ የያዝናቸው መረጃዎቻችን ናቸው። በቀድሚያም ስማቸውን ቀይረው ወደ ኢትዮጵያ የገቡት አባ ሰረቀ ብርሃንን የተመለከተው መረጃ ወደ እናንተ እናደርሳለን። የትግራይ ህዝብ ወይ ከዛሬ ጀምሮ በያለው ደጋግሜ ኢትዮጵያ የሚለውን ካንደበት ትፋው። ትፋት ይችላልና ዶንም ትፋት ይቺ አልዛቤልና ኢትዮጵያ የምትባለው ለትግራይ ህዝብ ኤልዛቤል ናት። እቺ ኤልዛቤል ናት። እቺ አልዛቤል አብይ ማን አልኳችሁ? አካብ አብይ የሚመራት ያካብ አብይ ሚስት የሆነችው ኢትዮጵያ ላንተ ኤልዛቤል ናት። ትፋት። ሰበር መረጃ። ስማቸውን ቀይረው ወደ ኢትዮጵያ የገቡት አባ ሰረቀ ብርሃን በአየር መንገዱ ደህንነት በቁጥጥር ስር ዋሉ። በትግራይ ያለውን ከቅዱስ ሲኖዶስ የመገንጠል ዘመቻ በማቀንቀንና ትግራይን ከኢትዮጵያ መገንጠል ዓላማቸው አድርገው በሚዲያ በመስበክ የሚታወቁት አባ ሰረቀ ብርሃን ወልደ ሳሙኤል ስማቸውን ቀይረው በሌላ ፓስፖርት ወደ ኢትዮጵያ መግባታቸውንና በአየር መንገዱ ደህንነት ቁጥጥር ስር ውለው ሲጠየቁ እንደነበር የአይን ማኞች ገለጹ። ኢትዮጵያ የምትባል ጣዖት ስም የሚጠራ የተወገዘ ይሁን እንዲሁም አማራ ትውልድ ነገድ የሌለው ጥርቅም ህዝብ ነው። ለዚህም ነው ኢትዮጵያ የሚለው። የትግራይ ህዝብ ሆይ ኢትዮጵያን ትፋት እያሉ ለትግራይ ህዝብ ከወንጌል ይልቅ ጥላቻ በመስበክ የሚታወቁት አባ ሰረቀ ብርሃን ዛሬ ጠዋት ቦሌ ዓለም አቀፍ አውሮፕላን ማረፊያ ወርደው በትራንዚት ወደ መቀሌ ሊጓዙ ሲጠባበቁ በአየር መንገዱ የደህንነት ቁጥጥር ስር ውለው እንደቆዩ የአይን ማኞች ጠቁመዋል። ግለሰቡ ወደ ኢትዮጵያ የገቡት ራሱን መንበረ ሰላማ ቤተክህነት ብሎ የሚጠራው ቡድን ሐምሌ 9 ቀን 2015 ዓ.ም ተመረጠ በትግራይ አክሱም ጽዮን ኤጲስቆጶሳትን ለመሾም ከመዘጋጀቱ ጋር በተያያዘ ነው። አባ ሰረቀ ብርሃን የአባ ሰላማ ከሳቴ ብርሃን ወይም መንበረ ሰላማ ዋና አመንጭና ዋና አቀንቃኝ የዲያስፖራው ክንፍ ሆነው ከውጭ ገንዘብ እየላኩም እንቅስቃሴውን ሲደግፉ መቆየታቸው የአደባባይ ሐቅ ነው። ራሱን ከኢትዮጵያ ለመገንጠል ለሚፍጨረጨረው የመንበረ ሰላማ ቤተክህነት በቅርቡ ከ80 ሚሊዮን ብር በላይ አሰባስቦ መስጠታቸውም ይነገራል። አባ ሰረቀ ብርሃን አሁን ወደ ኢትዮጵያ የመጡት ከመንበረ ሰላማ ህገወጥ ተሿሚዎች መካከል አንዱ ለመሆን እንደሆነ የሚጠቁሙ ምንጮች ብቅ ብቅ እያሉ ነው። የአሜሪካ ዜግነትን የያዙት ግለሰቡም አሁን በሚደረገው ህገወጥ ሲመት ከተካተቱም በውጭ ሀገር ያለውን ክፍፍል እየበለጠ በማስፋት ቤተክርስቲያኗን አጣብቂኝ ውስጥ ለመክተት አይነተኛ ሚና ይጫወታሉ። አባ ሰረቀ ብርሃን ወደ ውጭ ሀገር ከመሄዳቸው አስቀድመው በጠቅላይ ቤተክህነት የተለያዩ መምሪያዎች በኃላፊነት እያገለገሉ የነበረው መሆናቸው አይዘነጋም። ከእንግዲህ ወዲህ ኢትዮጵያዊ ነኝ የሚል ትግራይ ካለ እሱ ራሱ የተረገመ የኤልዛቤል መንፈስ ያለበት ነው። ኖ ሞር ኢትዮጵያዊነት። በድፍረት ነግራቸዋለሁ፣ ኖ ሞር ኢትዮጵያዊነት። አንተ የጥንት ክብርህ ማይ ቀድሞም የትግራይ ህዝብ ኢትዮጵያ የሚለው ስም ኋላ ያተለጠፈ እንጂ አክሱማዊ፣ አጋዚያናዊ፣ ሳባዊ ነህ አንተ። ከመቼ ጀምሮስ ይህንን ስሞች የስላንተ ነበር? ኢትዮጵያውያን መቼ ነበሩ? ወላጆቻችን አክሱማውያን ግን ይገዙት ነበረ። ወላጆቻችን ኢትዮጵያውያን ግን እስከ መረው ይገዙት ነበረ። ያንን ሊያስማማን ይችላል። አሁን ግን ነሞር ከልብ ነው የምነግርህ፣ እቺ ኤልዛቤል ከኤልዛቤል ኢትዮጵያ ልትወጣ ይገባል።
بتازم أبا سرق برهان هلا في نتاجهم بأقبابو بالموت أتاجهم تقمت هاي عندك أن هلا تشي زت أن يام تمهرات كباترير كل يوز ها في النت يتسنابتو قلسة بناتشهم يتسنابتو بتن دبدابي عندما يكتلو ناكربو عدن كان هاي عند هلا زيرو زتين لما مهر قوموس أبا سرق برهان ولد سامويل يبزو وكدوس باترير كل يوز ها في أديس أبابا عندما يتاوك أهولو كام لأسراو لتولت شي سمن تامة مهرة جمرو يكدوس باتريار كل يوزها في ونو يسارو زند بكتر لس عرات سبارات عرات خايا هولت شي سمن تبتسعفا دبدابي من مدابو يتاوك أهل يهوننا سوستورات بالمولو قزياتوست باسا يوتيج كل النتنا عالم الرقاقات باري بعد رأيت تطلبوا تنيسر على في النت بأقبابو على موت عتهم يبلاي هلا في وجنت إزاز على ما كبرونا على ما كبلهم بتكل الله يم يسجد منفس كسرات أبايكر أبرو يم ماهرنا يم ميت تامهنو بمكينتهم بس رأولاي شجر تفترال سلزي كزاريت قمت خي عندك أن ولا تشيزت أني متمرد جمرهم كبسوة كدوس باتريارك ليو يزها في النت سرا يتنسو مهنون يغلسن يزهفت بيتون قلفنا نبرت لليكو عصفا سيو ماسركبو دموزون اندازون لمن برا باتريارك تاكلاي صفت بيت ريبورت اندادرقو الناستاوك عالن غزياب هير إتيوبياني بار President Isaias Afwerki gives Cairo gabum. Bahulatu ye Sudan tafalami hayloch makakkel yetesqesqeseun gichet lemasqom negegir lemasjemer Cairo bezegajjo medrek lay lemesatef Eritrea President Isaias Afwerki gives Cairo gabum. Ke President Abdul Fattah al-Sisi beqerabellacho gibja meseret yegorobet hager Sudan mariyoch bemiyadergut weyit lay indisatefum زاري رفض لاي ودى جيبز مكنا تاچون ايرتراو يما سواكيا منيستيري مانا غبرا مسكال غل سوالم جيبز حاموس حاملي سدست ولت شاس رام مستامتا مهرات ولتون يتور جنرالوش لما درا در ما قدوان بسامنتو مجمريا لاي مغلسوان يتاووسال بمكتل يمن ناكرو اللاتشوف يسامين أمريكا مهابركانا تيوتو تمغلة جانو يقبان لكدوس ينودوس رئيس لمنفس كدوس يدرس لكدوس ينودوس رئيس منبر لبسوة كدوس باتريارك أبونا ماتياس رئيس لكانا باباسات زي إتيوبيام لكا باباس زا اكسوم وإج اجي زمن برا تكلا هايمانوت عديس أبابا امنتاتشن يدم سراتشن نو كتاك ورطة مموتاتشن نو بسوة كدوس أباتاتشن هويم أهون يالن بتن يبيتا كريستيانن فتنا بتدقاقامي بي مدركو يغلطو بت نگقروش چگرون آغلتو يمياساينو بزمن پتركن نو يال ارفت بيتا كريستيان بمكرا يالفش ارسوم يفتنو ما اكل هونو اقزابهير بردو متن اياسا لفوت اندهونم انقنا زبالن تنانت حاملي سوستك انهولت شي اسرا امستا متمهرت ودمك الي لجوچون لمقومنيتنا لشمقلنا بسوان عباسو چيني زو بهيدوم اندتا السباو التساكام بمجمراو يمسلموش كمكا ودا ايتوبيا تسدو سيمتوم تقبلو ياستناقده بفكر يانوره يتقرأي هزبن تاريك يمي متن كمون واشاقر بتاريك يمياسوك اسمهنوم ايكارم يهون انجي بيتا كريستيان لإرقو وده تقرأي مهيدنا ترات مادرقوام بعجيقو اسفل لاجي بمهنو چلاس هاي بال مكتلندال لبتن نامنالن هاي مانوتم بحالم يالن هزبوش كمونهاتشن بتاج اماريم كدوسن نتو لهولوم عباتو چك هنت عباتنو بزي مكنيات بچالي كبرونا ينگگر بر لكفت يگبانا برم كزيان بوهالا هلوم حساون چگرون زرزرو يمي وقا سو توقسوم يمي مكرو تمكرو لنگا چگر سيمتا انديت انداقوام اندمنيز يبيتا كريسيان لنانا اندنت انديت مكتل اندالبت تمرت موسر سيگباوم
طفاتون باند وگل لاي بچا بمچان راسن كطفاتو نصا بمادرگ نام بمارق بتدرگو طرات ويهتو بالمساكاتو باججغو ازنانال بزغو قدوس اباتاچن تر 14 قن 2015 ዓመተ ምህረት በተፈጸመው የህገወጥ ሲመት መነሻ በማድረግ ከፍተኛ ፈተና በቤተ ክርስቲያን ላይ የደረሰ ሲሆን በቅዱስ ሲኖዶስ አባቶች በመእመኑ ትጋት ጉዳዩ ተቀልብሶ ሳለ በፖለቲካው ጣልቃ ገብነትና በመልአተ ጉባኤው ውሳኔ ሲመቱ የቤተ ክርስቲያን ሁለንተናዊ ችግርን ያላገናዘበ ችግሩን በማይፈታ ይልቁንም በሚያባብስ መልኩ የኤጲስቆጶሳት ምርጫ ተደርጓል። የጎሳ ሲመት ፈጽሞ በክርስትና ትምህርት የሌለና ከዶግማችንም ሆነ ከቀኖናችን የሚጋጭ ስጋዊ ሐሳብ ነው። ይሁን እንጂ እንደ ቤተ ክርስቲያን አቋም ታይቶ የጎሳ ሹመት እንደሚቀጥል አስመራጭ ኮሚቴው መግለጫ ከመስጠቱን ባሻገርም በህገወጥ መንገድ ከተሾሙት መነኮሳት መካከል ዳግም ለሹመት እጩ ሆነው ገብተዋል። የጉዳይ የበረካታ ካህናትና ምእመናን የደማጋ የተከፈለበት ብዙዎች ቤታቸውን ንብረታቸውን ስራቸውን ያጡበት ክስተት ሆኖ ሳለ በህገወጥ ሹመት ያልተሳተፉ በትምህርት የበቁ መነኮሳት ሳይታጡ ሊቃነ ጳጳሳት ያቀረቧቸው በሚል በየገዳማቱና አብነት ትምህርት ቤቱ ቋንቋ ተናጋሪ ሳይጠፋ ንጹህ ኦሮሞ በሚል የሥጋ ዘር በመቁጠር ምርጫ ተከናውኗል። በጾወ ቅዱስ አባታችን ሆይ አሁን የቀረን መፍቴ ጥቂትና ጠባብ ሲሆን ወሳኙ ደግሞ እርሶ ብቻ ነዎት። የደም ስራችን ሊቆረጥ ነው እንዳሉት መቆረጡ እውን እየሆነ የመጣ ሲሆን ይህንን ደግሞ በእጆ እንዲፈጸም እንዲደረግ የተሰራ ሴራ ነው። በመሆኑም ቤተክርስቲያን ከመከፈሏና ለሐዛብና ለመናፍቅ መዘባበቻ እንዳትሆን መእመናን ያለ እረኛ ቀርተው ተኩላ እንዳይነጥቃቸው እርሶም በታሪክ ተጠያቂ እንዳይሆኑ እጆን በማንም ላይ እንዳይጭኑ እንማጸናለን። በትግራይ ያሉ አባቶችም ቀድመ ጦርነት የቤተ ክርስቲያን እንዲሁም የሀገር ሽማግሌዎችን ተማጽኖ በመክፋት አሁንም ለውይይት በርን በመዝጋት ለሹመት የተዘጋጁ መሆኑ ስለሚሰማ ሌላ መወጋገዝ ሌላ ጠባሳ እንዳይፈጠር በር ስለሚዘጋ የወሰደው ጊዜ ተወስዶ አጠቃላይ የአባቶች ስምምነት እስኪመጣ ድረስ ሹመት ባለመስጠት ላልተወሰነ ጊዜ እንዲዘገይ በማድረግ ታሪካዊ ኃላፊነቱን እንዲወጡ ለመማጸን ነው። በጾ ቅዱስ አባታችን ሆይ ይህንን ስንል ጉዳይ ቀላል ሆኖ ሳይሆን በዘመኑ ቤተክርስቲያን ተጎርታ ተከፍላ ከመያየት ከህዝቦ ጋር መከራውን ቢጋፈጡም ለእርሶ ሰማዕትነት ከመሆኑም በላይ ታሪክ ሲዘክሮ ይኖራል እግዚአብሔርም እረርቶ ያሸነፉታል ብለን በማመንም ጭምር ነው። የቅዱስነቱ ቡራኬ ይድረሰን። የሰሜን አሜሪካ ማህበረ ካህናት ሐምሌ 5 ቀን 2015 ዓመተ ምህረት ሰሜን አሜሪካ። የተወደዳችሁ ቤተሰቦቻችን ለእለቱ ያዘጋጀንላችሁ አንኳር መረጃዎቻችን እነዚህ ነበሩ። ቋሚ ሲኖዶሱ የጠራው አስቸኳይ ስብሰባ እንዳለ በዚሁ አጋጣሚ ማስተዋወስ እንፈልጋለን። በአስቸኳይ ስብሰባ ውስጥ ምን ምን እንደሚነሳ አጣርተን በሚቀጥለው የአንኳር መረጃ አቅርቦታችን ይዘንላችሁ እንመለሳለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይጠብቅልን። አብራችሁን ስለቆያችሁ እጅጉን አመሰግናለን። ወለም እንደምንለው በህብረት ንቁም ይቆያል።